ልጅነት ደራሲ ዘነበ ወላ ተራኪ ወገለዳኝ ክፍል 2 አሁ አረ ልጆች ልጆች እንጫው በጣም ከእንግዲህ ልጅነት ተመልሶ አይመጣም ልጅነቴ ልጅነቴ ማርና ወተቴ እንጫው በጣም በልጅነት ከምን ዘምራቸው መዝሙሮች መካከል አንዱ ነበር ማን እንደደረሰው አላውቅ ማንዳስጥናን አሁንም ትውስ አይለኝም ማንም ሰው ሳያሳየን እርስ በርስ እየተማማሩ ወይም ፈጥረን አሊያን ባካያች ልጆች ተምረን እንደዚሁ ከድሮ ልጆች ወደ ዘንድሮ ልጆች ተላልፈው የምንጫወተታቸው በርካታ ጨዋታዎች አይነቶች እንደነበሩ አሁንም አስታውሳለሁ ትዝ ከሚሉኝ መካከል ሌባና ፖሊስ የእጅ ቦምብ አሌቡም ሹሌ ሰኞ ማክሰኞ እቃቃ ብይ ጠጠር እና ሌሎችም ነበሩ ቄስ ትምህርት ቤት በተመዘገብ በመጀመሪያው ዕለት ከጥቂት ሰዓታት በኋላ መማር በጣም ጠላሁ ትዝ ይለኛል አባቴ ትምህርት ቤት እንዲያስገባኝ የጠየኩት እኔው ነበርኩ እሱ ግን ቆይ ፉንጋይ እስኪሻለ ትንሽ ታገስ ሲል በምክር መልክ ሐሳቤ ተቃውሞ ነበር እምቢ ተሽሎኛል እንዴ እነጎብት እነመኩ የቀጫጫው ትምርት ቤት ገብቷል ስል የመማርፍ ጉጉቴን ገለጽኩለት እንዳልኩትም እነመኩ የቀጫጫው እና ኃይሉ ዶሮ ኖራ የተቀባ ግድግዳ ላይ በከሰል ፊደላቱን የጻፉ እቺ ሃነች ስትገለበጥ በተሆናለች እየተባባሉ ሲጫወቱና በልጅ መንፈስ ሲመራመሩ አዩዋቸው የማላውቆችሉታ እንዳላቸው ገባኝ ይህንንም መውቀት የገበዩት ከቄስ ትምህርት ቤት ቤታቸው እንደሆነ ተገነዘብኩ ሲሳይ ጎቢት ግድግዳው ላይ ኢትዮጵያ በነጻነቷ እንደኮራች ለዘላለም ትኑር ብሎ ጻፈና ጮክ ብሎ አነበበ መንፈሳዊ ቅናት በአይምሮ የተጸነሰ ከአባቴ ጋር ስንመካከር ትሰማ የነበረች እናቴ እንዴ አንተ ምን ቸገረ አለችው እማራለሁ ካለ አስገባው ለእኔም ረፍት ነው አንድ ውሪ በጮህ ቁጥር ነፍስና ስጋ እየተላየ ተቸግራለሁ አሄሄ የእች ውሸት አሉም ባያደር አሁን የልጅሽን አመላት ተሹ ነው እኔ ምን ቸገረኝ የዛሬን ሽልንግ ከፍያ አስመዘግበዋለሁ ነገር ግን እምቢ አልማሩም ካለ አንቺው ዳሽን ትቻያለሽ ግድ የለም እንዴ እንኳን ሽልንግ አንድ ብር ቢሆን ለልጄ ከፍልለታለሁ አለችና ሐሳቧ እንድትቀበል አገምታ የሰርክ ልብሴን ታወልቅልኝ ጀመር አፈርማ ቀለም ካኪ ኮትና ቁምጣዬ ክት ልብሴን አለበሰች በጣም ደስ አለኝ ስታለባብሰኝ እቁነጠነጣለሁ አርፌ ልብሴን እንድቀይር ትገስጸኛለች ግሳጽዋ ችላ ብዬ አንዴ ክፍ አድርጌ ሳምኳ በማሾፍ ጠቀሰችኝ አባቴ ቆም ብሎ ፈገግ ብሎ ያየኛል የባቄላ ሹቅ በደንብ ዘግና በኪሴ ጨመረችልኝ ቦጫማዬን አደረኩ ሁለቱ የትምህርት ቤት በገባ የተሻለ ዕውቀት እንደምገበይ ይነጋገሩ ጀመር በዚያ ነው በአካባቢያችን አራት የቄስ ትምህርት ቤቶች እንደነበሩ ትዝ ይለኛል አንደኛው በቂርቆስ ደብር ውስጥ ሁለተኛው ብረት ጋራጅ ሌላው በአቅራቢያችን የኔታ ተክል ወልድ የሚያስተምሩበት ሲሆን አራተኛው ራቅ ያለውና ምድር ባቡር ኩባንያ ያለው ነበር ብዙዎች አብሮ አደጎች የሚማሩት ቂርቆስ ደብር ውስጥ ነበር የተወሰኑት ብረት ጋራጅ ሲማሩ ቦቸራ አባቱ ምድር ባቡር ስለሚሰሩ እዚያው አስገቡት ለቁጥጥር የማያመች ቢሆንባቸው ብረት ጋራጅ አካባቢ አስቀየሩት እኔም ብረት ጋራጅ አካባቢ ያለው እንደሚስማማኝ ተማምነው እዚያ እንድማር ወላጆች ወሰኑ እንደ ምክንያት ያቀረቡት ከብዙ የሰፈር ልጆች ጋር ከተማርኩ ከትምህርት ይልቅ ጨዋታው ቀልቤን ይሰርቀውና ይሰንፋል ስለዚህ የሚሻለው ብዙ የማያውቃቸው ልጆች የሌሉበት ብማር ውጤታማ ይሆናል ብለው ያምናሉ እኔ ደግሞ የትኛውም አካባቢ ብገባና ብማር ግድ አልነበረኝም ፍላጎቴ መማር ነውና ሁሉም ነገር ቀስ በቀስ እየሰመረ መሰለ እናቴ ከጆሮ ግንዷ ስር 4 ፍራንክ አውጥታ ሰጠች ሻሿ ዝርዝር ፍራንክ ማስቀመጫ የሚጽር ኪሷ ነበር በፍራንኩም ሮጬ ከጀማር ሱቅ ፊደል ገዝቼ እንድመጣ ላከችኝ በመንገድ ላይ ሳህሉ መቀራግኝውትና ትምርት ቤት ሊገባ መሆኑ ነገርኩት ቀጭን ረጅም ስለሆነ መቃ ቅጽል ስሙ ነው ደስ ብሎት ወደ ትምርት ቤቱ መሄዱን ትቶ አጅቦኝ ሱቅ ሄደን ፊደል አብረን ገዛ እግረ መንገዱንም ፉንጋይ
እኛ ትምህርት ቤት ተመስገብ አብረን እናጠናለን አለኝ ተለማመጠኝ። ባይለኝ መላጆች የመረጡ ትምህርት ቤት እሱ የሚማርበት ነው። አባቴ ቀንጅን ይዞኝ በግራጄ ፊደሌን አንግቤ ሳህሉ መቃጅቦኝ ውቀት ወደምገበይበት የጠበብ አዝመራ ወደፈካበት ማይምነት አላዋቂነት ወደሚጠፋበት አንባ አመራ። በዚህ መንገድ ሲሄድ የመጀመሪያ ጊዜ ነበር። ከኛ መንደር ምንም የተለየ አዲስ ነገር አላየሁበትም። አባቴ ፉንጋይ መንገዱ ልብ አድርገህ ስትመለስ እንዳይጠፋ ግን ተው እስክትለምደው እኔ ራሴ ቀጥር ላይ የመጣው ቀበላለሁ። እኔ ቋቋዋለሁ አባባ ዜራሙ አለ ሳህሉ በቀኝጁ በርጩማው በግራጁ ፊደሉ ይዞ በላስቲክ ክዳን ውሃውን ሞልቶ ባንገቱ ላይ አንጠልጥሏል። አሃ ለካንተ አለ ለከነ ሳህሉ እንዳትለያዩ እሺ ጎን ለጎን እንቀመጣለን እኔ ጠየቅኩ። እኔ ቋቦ ጊዳ ነኝ ግራ ላይ ምን ማለት ነው አባቴ ጠየቀው። ፉንጋዩን የሚማረው አሁን ነው እኔ ግን አቦጊዳ ስለሆንኩ የምቀመጠው ሌላ ቦታ ነው። የቱ ይበልጣል አቦጊዳ ነው ጎሽ እኔ ልጅ በርታ ቦራት ቀደም ስላልክ ነው የተሸጋገርከው። አዎ በቀደም ለታ ነው ከሃው ወደ ሃግእዝ ከሁ ካኢ ከዚያም ሃግእዝ ለግእዝ ከዚያም አቦጊዳ የተዘዋወርኩ። ተናደድኩ ድሮ አስገባኝ ስልም ቢብለኝ አስበለጥከኝ ይያልኩ ማለቃቀስ ቃጣኝ። አይጋሽ የትናንት ወዲያውን ተተ ዛሬ በሆነልህ አሁን አንተ ልትማር አለና ከራሱ ጋር ተሳሳቀ። እኔም ራሴን ከማውቀው በላይ ያውቀኛል። አነስተኛ ጅረት እንደተሻገን ትምርት ቤቱ አካባቢ መድረሳችንን የህፃናቱ ጫጫታ አበሰረ። ወደ ግቢው ዘልቀን ተማሪዎቹን በአንዲት አነስተኛ ዛኒጋ ውስጥ ተሰባስበው በዜማ ፊደል ቆጥራሉ። አርፍዶ የመጡ ተማሪዎች የኔታ ከዛኒጋ ውጪ ባለ መስክ ላይ ሲቀጡ ነው የደረስነው። አንዳንዶቹ ተንበርክከዋል። አንዱ ሁለቱ በእግራቸው ስር እጅ በጆሮ ይዟል። የኔታ የተንበረከኩትን እያስነሱ እጃቸውን ባለንጋ እየገረፉ ወደ መማሪያ ክፍል ያስገቧቸዋል። መቃ በርጩምባውን ፊደሉን የውሃ ኮዳውን በሚቀመጥበት ቦታ አኑሮ ተመለሰና ተንበረከከ። እኔም ተከተልኩትና ተንበረከኩ። እሱ በሹክሹክታ ፉንጋይ አንተ እኮ አርፋጅ አይደለህም እኔ ተንበረከኩት አርፍጄ ነው። አይጋሼ ገና መቼ ምኑን አይተነው ለመንበርከክ የቸጎልከው አይዞ ትደርስበታለህ እያለ አባቴ አንቀርቅቦ አነሳኝና ከጎኑ አቆመኝ። ፊደሌ ከእጄ አምልጦ ወደቀ። አንስቼው ቀና ስል ከኔታ ጋር ፊት ለፊት ተፋጠጠ። ጠባብ ግንባር ፈንጣጣ ወጋ ወጋ ያደረገው ጠይም ፊት አላቸው። ጉንጫቸው ደግሞ ጉንዳ እንደወረረው ሁሉ በርጅ ተሸፍኗል። ትልቅ የቄስ ጥምጣም አናታቸው ላይ ከምረዋል። ፀሐይ ብትወጣም ጋቢያቸውን እንደተከናነቡ ናቸው። ቦላሌ ሱሪ ታጥቀዋል። ባዶ እግራቸውን ናቸው። ኮስታራነታቸው ለልጅ ልብ ይከብዳል። ተቋቁሮ አይኖቻቸውን ላስተዋለ ስቀው የሚያውቁ አይመስሉ። እንደምን አደሩ አባ አለ አባቴ እጅ እየነሳቸው። ዛሄርም መስገን ብለው አጽፈው መለሱ። አለንጋውን አጥፈው የገዛ እጃቸውን ቸብ ቸብ እያደረጉ ቀረቡ። ልጄን እንዲያስተምሩልኝ ይዤ መጥቻለሁ። ማለፊያ እናስተምራለን አሉና ቁልቁል እያዩ አንተ ማሙሽ ስም ማን ይባላል አሉ። ተቋቁሮ አይኖቻቸውን ሲያረጉ ያስተውሉኛል። ፉንጋይ ዜራሞ ምን የቤት ስሙ ነው ፉንጋይ የምንለው ትክክለኛ ስሙ ተስፋዬ ነው አለ አባቴ። ስናቆላምጠው የኔ ፉንጋ ፉንጌ እያል ነው ተለመደና ትክክለኛ ስሙ መስሎት ነው ለእርሶ መናገሩ አለ አባቴ በትህትና። ሁሉም ህፃን ባይሆን አብዛኛውን የቤት ስም ይኖረዋል ተስፋዬ ግን ማለፊያ ስያሜ ነው። ስንት ዓመት ነው ብለው ጠየቁ። ሰባት አባቴ ሳቀብኝ። እጁን ጭብጥ አደረኩት። አልሞላህም ብለው እንዳያስወጡኝ ስለፈራው። እሱ ግን ችላ ብሎኝ አይሞላውም አላቸው። መቼ አጣሁት አሉና እኔን በልሂድና እዚያ ልጆች ጋር ሆነ ተማር አሉኝ። የአባቴን እጅ ለቅቄ በፍጥነት ከልጆቹ ጋር ተቀላቀልኩ። ህፃናቱ ፊደል መቁጠራቸውን ትተው ካልተለመደ ዓለም እንደመጣ ልዩ ፍጥረት ፍጥጥ ብሎ አዩ።
አንደኛው ተጠጋልኝና ካጠገቡ አስቀመጠ። ፉንቄ አለኝ ሳሉ መቃ ዙሪያየውትና ለምጣ እዚያ ሆነ ነው የምትማረው አለኝ መቃ በለሆሳስ። እሺ ብዬ ወደ አባቴና የኔታ ዞርኩኝ። የሚነጋገሩት አይሰማ። አባቴ ኪሱ ገብቶ ገንዘብ አውጥቶ ሳንቲም ቆጠረና ሲከፍላየውት ዞሮ አየኝ። ተያየን ባይን ተሰነባበት። ላስተምር አለኝ አጠገብ ያለው ልጅ ስሙ አሰፋ እንደሆነ ነገረኝ። እሺ አልኩት። ፊደሌን አስተካከልኩ። ገልብጠዋል አለ አስተካከለልኝ። የያዘው ሳር መዙ አንዷን ፊደል ላይ ጠቁሞ ሀ አለኝ። ሀ አልኩት። ሁ አለኝ አጠገዋለችው ፊደል። ሁ አልኩት። ሂ አለኝ የተማሪ አስተማሪ። ሂ ሀ ሀ እንደገና ስል ጠየቅኩት። አዎ ይህ ሀ ነው የሚባለው አለኝ። ቀና ብዬ አየሁት። አይኖቹ በሮር ይመስለዋል። አይንን አሟል አልኩት ትምህርቱን ችላ ብዬ። አዎ አሁን የወሬ ሰዓት አይደለም የትምህርት ነው እንማር፣ አለበለዚያ አለቃችን ይገርፈዋል። አካባቢውን ቃኘሁት። ሁሉም ልጆች ፊደላቱን ለመለየት እየተጣጣሩ ነበር። የመምህሬ አይን ተከትዬ ሳስተውል አንድ ልጅ ላይ አፍጧል። ልጁ እኔ ላይ አፍጧል። አስተያየቱ እልቅናውን ያመለክታል። ሄ አለኝ አስተማሪ አይኑን ከአለቃችን ላይ ነቅሎ። ሄ ስል መለስኩ። ህ ህ ሆ ሆ አስተማሪ እየጠቆመኝ መልካቸውን ለመለየት እየሞከርኩ እስከ ፐዘለቀ። እንደገና ሀ ሲል ቆይ ደክሞኛል አልኩና ከኪሴ አሹቅ አውጥቼ ቃምኩ። ስጠኝ አለኝ አሰፋ። ዘግኜ የሰጠሁት ያ ፍጦ ሲያየኝ የነበረ ልጅ ቱር ብሎ መጣና ለእኔም ስጠኝ ብሎ እጁን ዘረጋ። አጠያየቁ የመለመን ሳይሆን የማዘዝ ያክል ነበር። ለምን ሰጠሃለሁ? አልሰጠህም። ፊደል አስቆጣሪ ነውር ነገር እንዳልሰራ ምክሩን ሊለግሰኝ ስጠው አለቃችን እኮ ነው ብሎ በሕይወቴ ለመጀመሪያ ለአለቃዬ ጋር አስተዋወቀኝ። አለቃችን ቢሆንስ ስል ግር ብሎኝ ጠየቅኩ። ብትሰጠው ግን ይሻላል ዋ አለና አሰፋ ከሰጠሁት አሹቅ እየቃመ አለበለዚያ እምቢ ካልክ ይገርፈሃል። ለምን ይገርፈኛል? አሁንም ግር እንዳለኝ ጠየቅኩት። እስከ ዛሬ እኔን የመግረፍ መብት ያላቸው እናትና አባቴ ብቻ ነበሩ። አልፎ አልፎ ማማረታሽም ይገርፉኛል። የሰፈራችን ትልቅ ሰዎች ግን ጥፋት ካጠፋው ይቆጡኛል እንጂ ገርፈውኝ አያውቁ። ይህ አይነቱ ቅጣት የሚያደርስብኝ አጥፍቼ ስገኝ ነበር። ቆሎዬን አልሰጥም በማለት የምገረፍበት ምክንያት ግን አልገባለኝ። አለቃችን ስለሆነ አለና ልጁ እጁ ላይ የቀረችውን ርጋፊ ሰጠው። አለቃው በፍጥነት ቃማትና እጁን ወደን ይዘረጋ። እኔ በበኩሌ በእንብቴ እንደጸናው መቃ ቱር ብሎ መጣና ፉንጋይ ይኸውልህ ቂጣም ሆነ ቆሎ ከቤት ካመጣ ለአለቃችን ትንሽ ትንሽ መስጠት አለብህ፣ አለበለዚያ ሰበብ ፈልጎ ይገርፈሃል። ትንሽ ስጠው ብሎ የአብሮ አደግ ምክሩን ለግሶኝ ለራሱ እንድሰጠው እጁን ዘረጋል። ዘግኜ ሰጠሁት። መቃ በእነዚያ ዘርዛራ ጥርሶቹ አሹቁን እየከካ ከድርሻው ለጌታቸው ለአለቃችን ገበረ። በቃ ተወው፣ በኋላ ግን ይቆጨሃል አለና ጌታቸው በነብር አየኝ በል አፍጦብኝ መቃ የሰጠውን አሹቅ ቃመ። ከዚያም አንጃ ግራንጃችንን ሲያደምጡ ወደ ነበሩ ህፃናት ዞርና በሉ ተማሩ አለ በአዛዥ ድምፅ። አስተማሪ ትእዛዝ ሲቀበል ሀ ቆይ ትንሽ ንረፍ፣ አራውን የረፍት ሰዓት አይደለም ሀ አለኝ። ለጌታቸው አሹቅ ከለከልከው አሁን ይህን ሰበብ አድርጎ ይመታሃል አለኝ። እረፍትህንማ በትንሽ አሹቅ ንፍገት ገደልካል በሚል ትዝብት እያስተዋለኝ ይሄ የጀመርኩት የትምህርት ቤታችን ደንብ ግራ ገባኝ። ጌታቸው እማዬ የሰጠችኝ አሹቄን በእጅ አዙር ተቀብሎ እየከካ በጥላቻ አይን ያስተውለኛል። አትማሩም ብሎ ጮኸ። ሀ አለ አስተማሪ። ዝም ብዬ አሹቄ መቃም ቀጠልኩ። ጌታቸው ቱር ብሎ ተጠጋና በኩርኩም ቆጋኝ። ጩኸቴን አለቀኩት። የኔታ ዳዊት የሚማሩ ልጆች መካከሉ ነው። ምንድን ነው ይሄ? ጌታቸው ይማታል አልኩ በልቅሱ ዜማ። ውሸቱን ነው የኔታ፣ ተማር ስለው ከኪሱ አሹቅ አውጥቶ ይቅማል። አሰፋ ምስክሬ ነው።
ወናቴን አይደለም አይሰፋ ብሎ ጌታቸው አስተማሪ ላይ ፈጠጠበት። ልክ ነው የኔታ አለ አሰፋ ረጃጅም ቅልጥሞቹን ዘርግቶ እንደመቆም ይያለ። አንተ ማን ነስም አርፈ ተማር ጥሬ ካለ ራፍት ላይ ትደርስበታል። ተረጋግተ መማልን ጀምር ስንል እከክ መላ አካላቱን ይወረረው አንድ ቀጫጫ ልጅ በቀኝ እጁ ግራውን ያከከ ስጠኝ ብሎ እከካም ግራ እጁን ዘረጋልኝ። አካሉ ይቀፋል አለማመኑ ያሳዝናል። ቆንጥር ይሰጠው ሃ አለመምሪ ሃ አልኩባ ኮረፈ ድምጽ። አንዴ መቃም አምሮኛል ይህም መብቴ ግን ባለቃጭ ስልጣን ተገድቧል። ሄ ጋስንደርስ መቃ በፍጥነት አጠገብ ይመጡ ተቀመጠና ፉንጋይ ይመክረህን ብትሰማ ይሻላል ለጌታቸው ትንሻሹ ስጠው አለኝ። ቀናብዬ ሳይ ጌታቸው መቃ ወንበር ላይ ተቀምጦ ያፈጥብኛል። አልሰጥም አይ ሰፈልጎ ይገርፋል ያንበረክካል በኩርኩም ይቆጋል። የኔታ ደግሞ የሚሰሙት ሱም ብቻ ነው እኛን ፈርተን ጥፋተኛ መሆንን መሰክራለን አለኝና አሹቅ እንደሰጠው እጁን ዘረጋ። በእንቢተኝነቴ ተከሸኝ ሰበኩ ለመቃ ግን ትንዘግኝ ሰጠሁት። ተቀበለኝና እኩል ለእኩል አካፍሎ ለጌታቸው ገበረ። የተቀረውን ለነዚያ ዘርዛራ ትናንሽ ጥርሶቹ አቀበለና ከካቸው። አቁረጣጠሙ በአፌ ምራቅ እንዲሞላ አደረገ። ሳይጣደፍና ሳይፈራ ቦታው ተመልሶ ተቀምጦ ፊደሉን አነሳ። ጌታቸው በጣም በሽቆ መቃ የሰጠውን ጥርየቃማ አጠገቡ የኖረውን አርጩሚ አንስቶ አንድ የሾጥ አደረገኝ። ጮኩኝ ምንድን ነው የኔታ ቀና ሳይሉ ጠየቁ። ጌታቸው ለኔታ የተናገረ አኳኑ ገና አሳረና ሳያለው የሚል ዛቻ አፈጠጠብኝ። አረታ አንተ ልጅ ተው ተማር ብሎ ገሰጡኝ። ከግቢ ውጪ ከፍተኛ ጮህድም ተሰማ። በሩ ተበርግዶ ተከፈተ። ቦቸራ እናቱ ማማ አሰልፈች በገመድ ጠፍረው እየጎተቱት ገቡ። ደምብሮ እንዳይፈረጥጥ ታላቅቱ ገነት ትልቅ አርጩ መይዛ ከኋላ ትከተላለች። ማማ አሰልፈች ርድብን እያሉ ይሄው የኔታ ይዘነው መተናል ይህ ዱር ቤቱ የሆነ ልጅ አሉ። የኔታ ከበርጩማቸው ላይ ፍየል እንዳየ ነብር መር ብሎ ተነሱና አሀ አንተ የዱር ድመት በመጨረሻ ተገኘ ዘንቦ እንዳባራ ሁሉ የተማረው ጮት ጸጥ ረጫለ። አይኖቻቸው ተጎልጉለው ወጥተው ቦቸራ ላይ አፍጠዋል። እኔና አሹቄንም ረሱ። የቦቸራ ጮት እያየሩን ሞላው። ለማፈትለክ ይታገላል። ለጋ ጉልበቱ በሶስት ሰዎች ተጠምዶ ሊቋቋም አልቻለ። ንፍጡ እንባውና ላቡ ፊቱን አርጥበውታል። ወይኔ ኡ ኡ ኡ አንቺ ነሽ ያሳሽኛል ብሎ እህቱ ላይ አፈጠጠ። ዱርዬው ተያዘ አለ ጌታቸው። ዱርዬ አልከው የሰፈሬ ልጅ ነው ነግረዋለሁ አልኩት እየተቆጨው። ታንቺ ቀጫጫ ብታርፍ ይሻልሻል አለበለዚያ እጨፈልቅሻለሁ። ደግሞ ለዱርዬነቱ ምስክር ያስፈልገዋል። ትምህርት ቤት እሄዳለሁ እያለ ኮምቦሎጆ አይደል የሚውለው። ዛሬም እንደተለመደው ፓስቲውን እየበላ ሽሎኮሎክ ተያዘ። ተው ትንሽ አሹቅ ስጠኝ ትከሻዬን በሚታሰበው። ቦቸራ አሁንም የድሮስልን ድምፅ ያሰማል። አካላቱ በአቧራ ተለውሷል። ለማምለስ ሲጣጣር ባልተሳጋ ትክሉ ሰውነቱ ተላልጧል። የኔታ ክንብንባቸውን አውልቀው ወንበራቸው ላይ አስቀመጡ። አለንጋቸውን አንስተው እሽ የኛ የዱር ድመት የት ከረንክ ብለው ቃጡና ባለ ኃይላቸውን ባለንጋቸው ጀለጡት። እሪታውን አቀለጠው። ተስፋ ሳይቆርጥ አሁንም ለማምለጥ ይታገላል። እናቱና እህቱ ሳያወላውሉ ይዘውታል። ማማ አሰልፈች የኔታ እግር እግሩን አዎ እሱ ጋር አይ ከፍ ከፍ አሉ እያዩ ሰበብ ይሆንቦታል። አሁን ዝቅ አዎ አሁንም ዝቅ ዝቅ ይላሉ። ሆዳቸው የተሸበረ ውጭ አካላቸው የተደሰተ እየመሰለ ከኛ ጋር የምትማረው ታናሽ እህቱ ሂሩት የነኑ ግርፊያ ወንድሟ ላይ ሲወደ ስታይ ሳይነኳት ማልቀስ ጀመረች። እኔ በማየውና መኖር በጀመርኩት አዲስ ራት ላይ ጥላቻ አደረብኝ። ሽንቴን ወጠረኝ።
በግሩ መካከል እንዴ ማምለጥ እንዳለብኝ አብሰለሰልኩ። ቦቸራ ተሰማ ተይዞ ባይመጣ የኔ ታማለን የሚቀምስበት ወቅት ደርሶ እንደነበር አስተውልኩ። የሚመለከተውን ጭፍግግ ህይወት መቋቋም የተሳነው አንዱ ህፃን ፈሱን ጥጥ አደረገ። ሌሎች ዞሮ አዩት ሳቁበት። ጭንቁን ያረገበው ህፃን አጠገቡ ወዳለው ልጅ እየጠቆመ "እና አይደለው እሱ ነው የፈሰው" ሲል ተከራከረ። ቢሆንም በፍረት ካፌ ወደቀ ጥሪ አክሏል። ቦቸራ ተጠልፎ ወደቀ። በተዘረረበት በላዩ ላይ የሚወርደውን አለንጋ ለመቋቋምና ለመመከት እየሞከረ "የኔታ ሁለተኛ የለመደኝም ሁለተኛ" ተማጸነ። የታነቀ እውነቱን ይናገራል፣ ነገር ግን የሚያምነው የለም እንዲሉ የኔታ አጸፋው አላገጡበት። "አሄሄ እንተዋወቃለን እኮ ቦቸራ እባብ ለባባሉ ሁሌም አንተ ወጥመዱ ስትገባ ማምለጫ ጥበብ ሁለተኛ አይለመደኝም ነች" ብለው የበሉ የጠጡትን ያህል ገረፉት። በአሰነዛዘራቸው የማማ ሰለፈችን ምክር ልብ ያለው አይመስሉም። ጥምጥማቸው ወልቆ መሬት ተንከባለለ። የተላጠ ድንች የሚመስለው መላጣ አናታቸው እርቃኑን ቀረ። በዚህ ወቅት የሁሉም ትኩረት ቦቸራ ላይ መሆኑን አየሁና ሹልክ ብዬ ወጣሁ። ወደ ሰፈሬ ለመመለስ መንገዱ ምንም አላሳሳተኝም። ጧት አባቴ እንዳልሳሳት ባሳሰበኝ መሰረት ምልክት ባደረግኳቸው ነገሮች መሪነት ሰፈሬን ተመለስኩ። አበራ ወፍጮ ቤት አካባቢ ሲደርስ ትምህርት ቤቴ ያልገቡት የሰፈሬ ልጆች ከርቀት አየኋቸው። ቀጢሳውና ሴምላል የጭቃቢ ሲጫወቱ ቁልጭና ባርቹ ቆመው ይመለከቷቸዋል። እኔ ያለከለኩ አጠገባቸው ሲደርስ ጨዋታቸውን አቁመው እንደ ልዩ ፍጥረት አፍጠዋዩ። "ተማሪው ይገብታል ነበር?" አለኝ ቀጢሳው በመደነቅ እያስተዋለኝ። "ወጣ" አልኩ ቁርጥ ቁርጥ በሚል ትንፋሽ። ከኋላዬ ማንም እንዳልተከተለኝ ዞሬ መንገዱን እየቃኘው። "መቼ?" "ድሮ." ሁሉም ሳቁ። ሴምላል የተንጠለጠለ ንፍጡን ካፍንጫው ላይ በእጀታው እየጠረገ "ጠዋት እኮ ድሮ አይደለም። ተማሪ ቤት የገባው ዛሬ ጠዋት ነው፣ የወጣውም ዛሬ ነው" ብሎ አረመኝ። "ለምን ወጣ?" ብሎ ቁልጭ በጓጓ ስሜት ብልጣ ብልጣ አይኑን ሳያረግብ ጠየቀ። "ይጋረፋሉ፣ ቦቸራን በገመድ ጠልፎ ሲገርፉ ሰል ፈርቼ ሮጬ ወጣው" አልኳቸው። አኳኋኑ አሁንም እንደሆነ ሁሉ እየዘገነነኝ። "ቦቸራ ተያዘ?" አለ ባርቹ ደንግጦ። "አዎ ተያዘ፣ የኔታ ጠልፎ ጥለው በጣም ገረፉት። ሲገርፉ ጥምጥማችሁ ተፈቶ ወደቀ። ደግሞ ምላጣ ናቸው፣ የተላጠ ድንች ይመስላል። ሲገርፉት ሲገርፉት እሱ ደግሞ ሲጮ ሲጮ ማማሰልፈ ቆሞ ሲያስገርፉት ኮሽ የኔታ ትንሽ ዝቅ እያሉ ሲያስተበድቡት" አልኩና ልክ እሳቸው እንደሚያጋርፉት አይነት 10 ጊዜ መሬት ላይ ቃጣው። "ሄደን በአጥር ቀዳዳ ሲገርፉት እኔ" አለ ቀጢሳው። "መንገዱ ማን ያውቀዋል?" አለ ባርቹ። "ፉንኪ አሳየን" አለ ሴምላል። "እኔ እምቢ" አልኩና ወደ ቤት አፈገፈኩ። "ተው እኔ አውቀዋለሁ እንሂድ" አለ ቀጢሳው። የጭቃ ብዩን ለመሰብሰብ እንኳን ጊዜ ሳይኖረው ወደ ቄስ ትምህርት ቤት አቅጣጫ መሮጥ ጀመረ። ሌሎችም ተከተሉት። እየፈራው እየቸርኩ ለወላጆቼ ምን አይነት ምክር ባቀርብ እንደምታመን ያብሰለሰልኩ ወደ ቤቴ ማስገም ጀመርኩ። እናቴ የቡና አተላ ልደፋ ወጥታ ከርቀት አየች። "እሱ ነው እሱ አይደለም" በሚል ስሜት እያጣራች ነው። እኔ ቀስ እያልኩ እግሬን እየጎተትኩ ወደፊት እንፏቅቃለሁ። እኔ መሆኔን ለየች። መደነቅም መገረምም በገጿ ላይ ነበብ ጀመር። አተላውን በፍጥነት ደፍታ በቆመችበት "ሴራሞ" ስትል አባቴን ጠራች። "ቤት ውስጥ ሆን?" "ወይ ቤት ውስጥ ሆኖ" መለሰላት። "ና ጉዳችን ነይ" መሳቅ ጀመረች። ከሸማኔ ጉድጓድ ውስጥ ባዶ እግሩን ቱር ብሎ ወጥቶ እንዳየኝ በሀፍረት ፈገግታ ፈዞ ቀረ። "አላውቅልህም፣ እኔ እንጃ፣ መጥፎ ትምህርት ቤት ነው ያስገባኸኝ፣ ይጋረፋሉ" አልኩና እየተጠጋው። "ገና ከመግባትህ ምን አጥፍተህ አቀመሱ?" አለና አፈፍ አድርጎ ተሸክሞ ወደ ቤት ገባ። እያወረደኝ "እንዴ ቂጥ ምን አረጠበው?" አለና ቂጤን ዞሮ አየው። ሽንቱን ለቆና "አፈር በሆንኩ ምን አድርገ ነው ይህንን ያህል ያሸበሩ?" አለችና አካላቴ እንደባበሰችኝ በሽንት የረጠው ልብሴን ማውለቅ ጀመረች። ቦት ጫማዬም በሽንትም ተሞልቷል። "ይጋረፋሉ፣ ምን አጥፍተህ
አባቴ ጠየቀኝ። ምንም አላደረኩም አለቃችን አሹክ ስጠኝ አለኝ። እንቢ አልኩኝ። አሁንም ለመነኝ እንቢ አልኩኝ። ከዚያ በኩርኩም ጭንቅላቴን ኮ አደረገኝ። በሽታዬም ተው ጉቦ መሆኑ እኮ ነው አለችማዬ ህመሜ እየተሰማት። ታዲያ እንዴት ትምህርት ቤት ትጥለህ ወጣ? ሽንትህን እስከ መሽናት ያደረሰ ጭንቀት ይሄ ነው አለች ለራሷ ያህል። እሱ ብቻ አይደለም ወቸራን ይዘው ጠልፈው ጥለው በጉማሬ ሲደበደቡ ታየሁና ፈርቼ ቀስ ብዬ ሩጭ ወጣ። ወይ ጉድ አለ አባት። ቦቸራ ሲገባዋል ይህ አውደልዳይ ትምህርቱን ትቶ ውሎና ዳሩ ካምቦሎጆ ሆኗል። በይ ልብሱን ቀይርለትና ሌኔታ ነግሬ ብሎ አባቴ መፍትሄ ሀሳብ ሊያቀርብ ሲል እምቢ ሁለተኛ እዚያ ትምህርት ቤት አልገባም ብዬ ማልቀስ ጀመርኩ። እማዬ ቅፍ አድርጋ ይዛኝ ተወው አለች። መማር ካልፈለገ አታስገድደው፣ በዱላ ከብት እንጂ ሰው ይታገዳል። ገና ካሁኑ ብቅ ሲል በዱላ ከጀመሩት ደነዝና ፈሪ ሆኖ ነው የሚቀረው። ስንቱ ህፃናት ነው ከማለዳ ትምህርት ቤት እየጠላ ይቀረው። ምን ቸገረኝ እኔ እንደሆነ አንዴ ሽልንጊን ከፍዬ እንዲማር ሞክሬ ያለው ከዚህ በኋላ ከዳ ነፃ ነው አለና ወደ እርቡ ሄደ። ግድ የለህም እኔ ባልሆቴ እንኳን ለአብራኬ ክፋይ ለሌላው ማውቅበት አለው። የፉንጋይን ጉዳይ ለኔቶ አለችውና ወደ እኔ ዞራ ፉንጋይ የማይጋረፍበት ቦታ በውስጥ አትማርም? እማራለሁ። ስድስት ሰዓት ላይ መቃ ፊደሌን ይዞ ሊመጣ ከእነሱ ትምህርት ቤት መውጣቴን ስነግረው በጣም አዘነ። እንዳልወጣ ሲለማመጠኝ ፉንጋይ ዝም ብለህ ነው የፈራኸው፣ አለቃችን የዚያን ጊዜ ትንሽ አሹቅ ብትሰጠው ምንም አይነካህም ነበር። እኔም አሁን ቶሎ ቶሎ አስጠናሃለሁ። ወዲያው ሀግዕዝ ሁጋኤ ትገባለህ፣ ከዚያም ሀግዕዝ ለግዕዝ ትደርሳለህ። በመቀጠል አቦጊዳ እንደገባህ እኩል እንሆናለን፣ ጎን ለጎን እንቀመጣለን። በብስክሌት አስነዳሃለሁ። አባቱ አባባ ወልደ ስላሴ ፈረንጅ ቤት ስለሚሰሩ ብዙ የፈረንጅ መጫወቻ ቤታቸው አላቸው፣ አብረን ነው የምንጫወትባቸው። እምቢ አልፈልግም ጮኩኝና ከፈለግ እዚህ አስጠናኝ፣ ሌላ ትምህርት ቤት አብረን እንግባ። መቃ ሌላ ትምህርት ቤት የመግባት ሀሳብ አልጠላም ነበር። እናቱም አማ መለ ወርቅ እሺ አይሉት። በማስጠናቱ ተስማምቶ ከአቦጊዳ ያልዘለለ እውቀቱን ያካፍለኝ ጀመር። በመማሩ ሂደት የፊደላቱን ብዛት ለመለየት የሚደረገውን ጥረት አሰልችና ታካች እየሆነብኝ ሄደ። በድግግሞች ከፊደላቱ ጋር ተዋውቄ ግን እየጨመረ መጣ። የመቃ መምህርነት በጣም ተስማምቶኛል። ሲደክመኝ እንረፍ ስለው አይቃወመኝም። እሱም ወዲያው እሺ ይልና ካረፍን በኋላ የልጅ አስተዋይነቱ እንድመለከት ይጋብዘኛል። ፉንጋ እይ ጨ ሶስት ቀለበቶች አሏት። አሁን ይችኛዋ ደግሞ ሸፋፋ ነች አልኩት። አዎ ፓ። ይቺ ቶ። እጆቿን ዘርግታለች። ይቺስ የተጠቀለለችው? አዎ ወ ነች። ይችኛዋስ? እግሮቿ ቀጥ አድርጋ ቆማ እጆቿን ወደ ሰማይ ሰቅላለች አልኩት። ዘ ያሳየሁት። ልክ ነህ አለኝ። መቃ ጨዋታ ቀየረ። ነገ ከበደ እንድጠይቀው ሐኪም ቤት እንሄዳለን፣ አንተም ከኛ ጋር ለምን አትሄድም? ከበደ ወልደ ስላሴ ታላቅ ወንድሙ ነው። አሞት ደጃች ባልቻ ሆስፒታል መተኛቱን ሰሞኑን ቡና እየተጠጣ ወላጆቻችን ሲያወሩ ሰምቻለሁ። መሄድ እፈልጋለሁ። ቆይ እማዬ ልጠይቃት አልኩና ፊቴን ወደ ጓዳ መልሼ፣ እማዬ ነገ ሐኪም ቤት ሄደን ከበደን ጠይቀው? አይ መጠይቅ እንኳን ነበረብን። ዳሩ ይሞላልኛል ብለህ ነው አለች ሊጥ እያቦካሽ። ፈጥኜ ሄጄ ባጎነበሰችበት አቀፍኳት። ሐኪም ቤት ይዛኝ ሄዳ እንድታሳየኝ እየሳምኳት እለማመጣት ጀምር። አቤት ያንተ ነገ አለችና ያጎነበሰችበት ቀና ብላየች። እጇ ላይ ሊጡ በወፍራሙ ተመርጓል። አንድ ነገር ሰማህ? ውለዱ ሱሬ በአንገት ነው። ምን ይሻልሃል? እሺ ስራ ከሌለኝ እንሄዳለን። ውይ በእናትሽ እሺ በይ። አቅማማችና እሺ። መቃ አብሮኝ ቢሰማትም ፈቃደኝነቷን አበሰርኩ። በጣም ተደሰተ። ጠጋ ብሎኝ አግዳሚ ወንበር ላይ ተቀምጠ እንደገና ያስተምረኝ ጀመር። ከሀ እስከ ፐ ቆጠረ። መቃ ፊደሉን ቁጭ አድርጎ የሐኪም ቤት ልምምዱን ያጫውተኝ። በሚቀጥለው ቀን ሆስፒታል ስንሄድ መቃ እንደነገረኝ
ወንድምየው የተኛው ፎቅ ላይ ነበር። ክፍሉ ሲንገባ ከበደ አንዲት ንጹህ አልጋ ላይ ተኝቷል። ብርቱካን፣ ሙዝ፣ ፍራፍሬዎች፣ ወረቀት፣ ከረጢት፣ አረንቻታው በጠርሙስና በብቃት መድኃኒት ራስጌው ባለች አነስተኛ ኮሜዲን ላይ ተደርድሯል። ከበደ ከፍራፍሬዎቹ ለንና ለመቃ እንዲሰጡን እናቱን አስታወሰ። ከየአይነቱ ተሰጠን፣ እስከምንጠግብ በላን። አንዳንድ አረንቻታ ተደገመን፣ የጣፈጠ ጠጣን። ፎቅ ላይ ቆመን በማዶ ሰዎች ሲያልፉና ሲያገድሙ፣ መኪናዎች ከወዲያ ወዲህ ሲተላለፉ አስተዋል። ይህ ሁሉ አድናቆቴ ከፍ አደረገው። ምቾቱም ማረከኝና ከበደን ጠጋብዬ መርፌው ጎሃል አልኩት። በዚያ ሰሞን ጉሮሮዬን አሞኝ ወልዴ መውጊያ መርፌያቸውን እማዬ በትንሽ ድስት እየተቀቀለላቸው አክመውኛል። በዚህም እጁ መድኃኒት ነው ትልልቅ ሰዎች ስሏቸው ሰምቻለሁ። ተወግቼ አላውቅም። የምጠጣው መድኃኒት እና የምውጠው ኪኒን ብቻ ነው አለኝ ፈገግ ብሎ። ትምህርት ቤት ትሄዳለህ? ካልዳንኩ እንዴት ትምህርት ቤት እሄዳለሁ? ሐኪሞቹ አይቆጡም? ለምን ይቆጡኛል? አይቆጡኝም ብሎ እንደ ቶሎ እንድድንላቸው ግን ያክሙኛል። እናንተ አሞኝ እኔም እዚህ ብተኛ ደስ ይለኝ ነበር። ከበደ በጣም ሳቀ። እማማ መንወርቅ ልጃቸው ከታመመ ወዲህ እንዲህ ሲስቅ አይተውት ስለማያውቅ ተገርሞ ከእናቴ ጋር የሚጫወቱ ጨዋታ ገታ አድርገው ምን ተገኘ ሲሉ እሳቸው ፈገግ ብሎ ጠየቁ። እኔ ያልኩትን ነገራቸው። አዋቂዎቹ በሙሉ ሳቁ። የልጅ ነገር እያሉ ከሌላ ገጠመኞቻቸው ጋር አዛምደው መጨዋወቱን ቀጠሉ። እኔም ምኞቴን በልቤ ይዤ እዚያው በዚያው ረስቼ ከኩዬ ጓደኛዬ ጋር ጨዋታ ጀመርኩ።